አስተማሪ የፍቅር ታሪክ መልካሙ ዶክተር ክፍል አንድ ስሜ ሀረግ ነው። ሀረግ የሚለውን ስም ማን እንዳወጣልኝ እንኳን አላውቅም። ሀረግ የሚለው ስም ለእኔ ብዙ ትርጉም ይሰጠኛል። አንዳንድ ጊዜ የሆነ ሰው ጥሎኝ ሊሄድ ተክሎኝ የሄደ ዛፍ እንደሆንኩኝ ይሰማኛል። ፍሬ የሌላ ዛፍ የብቸኝነትን ህይወት እንደዚህ ከባድ ነው ብሎ ለሌላ ሰው ለማስረዳት እንደዚህ ነው ብሎ ምሳሌ የሚሰጡት ነገር እንኳን ሊኖር አይችልም። ሁሉም ሰው ወደዚህ ዓለም ሲመጣ ተመሳሳይ ነገር ነው ይዞ የሚመጣው። ከዚህ ዓለም ስንሄድም ተመሳሳይ ነገር ነው ይዞ የምንሄደው። ነገር ግን በዚች ዓለም ላይ ሁሉም ሰው የተለያየ ህይወትን ይኖራል። አንዱ የአንዱን ህይወት መኖር በፍጹም አይችልም። ምክንያቱም የዚች ዓለም ኑሮ መሪዋ እድል በምንለው ነገር የተያዘች ነችና፣ እሱ ወደ ፈለገበት እንጂ እኛ መሄድ የምንፈልግበት ቦታ መሄድ አንችልም። ማንም ሰው ከእናቱ ከአባቱ ተለይቶ መኖር አይፈልግም፣ ግን ብቸኛ ሆኖ ይኖራል። ማንም ሰው አካለ ስንኩል ሆኖ መኖር አይፈልግም፣ ግን በግድ ሆኖ ይኖራል። ማንም ሰው ድሃ ሆኖ መኖር አይፈልግም፣ ግን ድሃ ሆኖ ይኖራል። ማንም ሰው በህመም እየተሰቃየ መኖር አይፈልግም፣ ግን ብዙ ሰዎች በህመም እየተሰቃዩ ይኖራሉ። ለዚህም ነው ህይወት የምርጫ ጉዳይ ሳትሆን እድል ላይ የተሰራች ቤት ነው ያልኩት። በዚህ ዓለም ላይ አብዛኛውን ነገር ለሰዎች በተናጠል ተሰጥቷል። ለሁሉም ሰው እኩል የተሰጠ ነገር ቢኖር ፍቅር ብቻ ነው። በዚህ ምድር ላይ ለሁሉም እኩል የተሰጠ ስጦታ ፍቅር ብቻ ነው። ሕፃን ይሁን ሽማግሌ፣ ሴት ይሁን ወንድ፣ ቆንጆ ይሁን አስጠሊታ፣ ሁሉም ሰው የፍቅር ስጦታውን ተቀብሏል። ምንም እንኳን ስጦታውን በአግባቡ የሚጠቀሙ ሰዎች በጣም ጥቂቶቹ ቢሆኑም፣ ቅድም እንዳልኩት ሁሉም ሰው የፍቅር ስጦታውን ከፈጣሪ ዘንድ ተቀብሏል። የኔ የፍቅር ታሪክ የሚጀምረው በአንድ መጥፎ አጋጣሚ ቢሆንም አጋጣሚው ግን በድንገት ህይወቴን ቀይሮ አየሁት። ፈጣሪ ህይወትህን ለመቀየር ሲፈልግ ሰው ይልካል እንጂ እርሱ አይመጣም። ሰይጣንም ቢሆን ህይወትን ለማበላሸት ሲፈልግ ሰውን ይልካል እንጂ እርሱ በተግባር አይመጣም። ልዩነቱ ፈጣሪ መልካሙን ሰው ይልካል፣ ሰይጣን ደግሞ ክፉን ሰው ይልካል። እንደ አጋጣሚ ሆኖ ለእኔ የተላከው ሰው መልካም ሰው ነበር። ኢዩኤል እኔ እንደዚህ ነው ብዬ ከምነግራችሁ በላይ መልካም ልጅ ነው። ከምንም በላይ ለእኔ ለብቸኛዋ ምስኪን ልጅ ወንድም፣ እናት፣ አባትም ጭምር ነው። ኢዩኤል እኔ የተዋወቅኩት ድሮ ድሮ የጎዳና ልጅ እያለው ነበር። አንድ ቀን መንገድ ላይ መሬት ላይ ወድቆ ሰው ሁሉ ዝም ብሎት እያለፈ እያለ አይቼ ኪሴ ውስጥ ለምሳ ሰርቄ ባያስኩት ብር ሐኪም ቤት ወሰድኩት። ሐኪም ቤት የካርድ ብር አጥቼ ወዲያ ወዲህ ስል አንዲት መልካም እናት ልጄ ሰው ጠፍቶብሽ ነው ወይ ብለው ጠየቁኝ። እኔም የሆነውን ነገር ሁሉ በትህትና ነገርኳቸው። እሳቸውም አይዞሽ ልጄ፣ አንቺ መልካም ልጅ ነሽ፣ የካርዱን ብር እኔ እሰጥሻለሁ፣ ግን የህክምና ብርስ አለሽ ወይ ብለው ጠየቁኝ። ማዘር፣ እኔ ጋር ምንም ብር የለም። ምናልባትም ልጁ ቀድሞ ራሱን ቢያውቅ ስልክ ቁጥር ተቀብለን ለቤተሰቦቹ መደወል እንችል ነበር አልኳቸው። መልካም ነው ብለው እሳቸውም ከኔ ጋር አብረው የልጁን ሁኔታ ለማየት ቁጭ አሉ። ዶክተሩም የመጀመሪያ እርዳታ ከሰጠ በኋላ ለጊዜው ብዙ አሳሳቢ ችግር እንደሌለበት ነገር ግን ራሱን ከጭንቀት ነፃ ማድረግ እንዳለበት ነግሮት አንዳንድ መድኃኒቶችን ሰጥቶት ትንሽ ብር ሲጠይቅ እኔ ቶሎ ብዬ ቤተሰብ ጋር ልደውል ስልክ ቁጥርን ስጠኝ አልኩት። ከዝምታ ሌላ ምንም መልስ መስጠት አልቻለም። በዚህን ጊዜ ከልጁ ዝምታ የሆነ ነገር መረዳት የቻሉት እናት ከቦርሳ ውስጥ አውጥተው ሐኪሙ የጠየቀውን ብር ሰጡ። በጣም ደስ አለኝ። ግን ምን አይነት መልካም እናት ናቸው! ከዛም ልጄ እኔ አሁን ወደ ቤት ልሄድ ነው፣ እናንተም ወደ ቤታችሁ ተመለሱ፣
ይሄ ታክሲ ብር ነው ብለው ብዙ ብር ሊሰጡኝ ሲሉ እማማ እኔ ምን ቤት አለኝ ብለው ነው። ለኔ የሄድኩበት ሁሉ ቤቴ ነው። የትም ሰፈር ብሄድም መኖር እችላለሁ። ብሩን ለሱ ስጡት አልኳቸው። ልጄ ምን እያልሽ ነው? ቤት የለኝም ማለት ምን ማለት ነው? ቤተሰብ አለሽ አይደል? ብለው ጠየቁኝ። እማማ ለካ እርሶም ቀልደኛ ኖት። ቤተሰብ ቢኖረኝ ይሄንን እመስላለሁ ብዬ ጥዬ ልሄድ ስል ታዲያ ወዴት ነው? ብለው ጠየቁኝ። ወዴት ነኝ እኔ ከየት ነሽ ብሎ እንጂ ወዴት ነሽ ብሎ ሰው ጠይቆኝ አያውቅም። ምክንያቱም እኔ እግሬ ወደ መራኝ ነው እንጂ እዛ ሄዳለሁ ብዬ መንገድ አልጀምርም አልኳቸው። ታዲያ ለምን ዛሬ ከኔ ጋር አትሄጂም አሉኝ። ቡሌ ይስጡኝ እንጂ የትም ሄዳለሁ አልኳቸው። ቡሌ ደግሞ ምንድን ነው ሲሉ እማማ ምስ አልበላውም አልኳቸው። ልጁን አንተስ አትሄድም አሉት። እማማ እርሶ በጣም መልካም ኖት፣ ስለ ሁሉም ነገር በጣም አመሰግናለሁ። እግዚአብሔር አክብሮት ለእኔ አሁንም ቤት መሄድ እፈልጋለሁ፣ እናቴ ትጠብቀኛለች ብሎ ሊሄድ ሲል ታዲያ ምስጋናው እኮ ከእኔ በላይ አጠገብ ለቆመችው ልጅቷ ነው መሆን ያለበት። እሷ እኮ ነች ከመንገድ ላይ አንስታ ሐኪም ቤት የወሰደች አሉት። እሱም ወደ እኔ መጥቶ በመጀመሪያ ይቅርታ አድርጊልኝ፣ ሐኪም ቤት የወሰድሽኝ አንቺ እንደሆንሽ አላወቅኩም ነበር። በመቀጠል ደግሞ በጣም አመሰግናለሁ፣ ስሜ እዩኤል ነው ብሎ እጄን ጨበጠ። እኔም ሀረግ አልኩት። ለትንሽ ሴኮንዶች ሁለታችንም ፍዝዝ ብለን ቀረን። በዚህ መሃል በይ አሁን እንሄድ፣ እሱም ወደ ቤት ይሄድ ብሎ እኔን ወደ ቤታቸው ይዘውኝ ሄዱ። ቤታቸው ደረስን። ቤት ውስጥ ለጊዜው ሌላ ሰው አልነበረም። ልክ ቤት እንደገባን የእጅ ውሃ ሰጥተውኝ ተሰርቶ ከተቀመጠው ምግብ አምጥተው ሰጡኝ። እኔም ተገኘ ብዬ ልጀምር ስል ቆይ ልጄ፣ ምግብ ከመብላትሽ በፊት የሰጠሽን አምላክ ማመስገን አለብሽ ብለው አመሰግነው ሰጡኝ። ምግቡን ግማሽ ካደረግኩት በኋላ የእሳቸው ነገር ትዝ አለኝ። እማማ እርሶ አይበሉም አልኳቸው። እሺ መጣሁ አሉና ሌላ ምግብ አምጥተው ጨምረው ከኔ ጋር አብሮ መብላት ጀመሩ። ይህች ቀን በሕይወቴ ዘመን ለመጀመሪያ ጊዜ ሰዎች ክብር የሰጡኝ ቀን ነበረች። ምግቡን ጨርሼ እማማ አመሰግናለሁ ብዬ ልሄድ ስል ልጄ የበሉትን ዕቃ ማጠብ የጨዋ ሰው ተግባር ነው፣ ዕቃውን ብታጥቢ ደስ ይለኛል አሉኝ እማማ። ኧረ ችግር የለም እርሶ ምግብ ሰጠውኝ፣ እኔ ዕቃ ማጠብ እንዴት ያቅተኛል? እንደውም ቤት ውስጥ ያሉትን በሙሉ አምጡ አልኳቸው። ተባረኪ ልጄ ብለው ትንሽ ዕቃ አምጥተው ሰጡኝ። እኔም ዕቃውን ማጠብ ጀመርኩ። ዕቃውን ጨርሼ ልሄድ ስል ልጄ አሁን ፀሐዩ በጣም ከባድ ነው፣ ፀሐይ ትንሽ በረድ እስኪል ቁጭ ብለሽ ቴሌቪዥን መመልከት ትችያለሽ አሉኝ። የዚህን መልካም እናት የዚህችን መልካም እናት ሁኔታ ትንሽ ቢገርመኝም ቁጭ ብዬ ቴሌቪዥን ማየት ጀመርኩ። በዚህ መሀል ከተቀመጥኩበት ተነስተው ቡና ማፍላት ጀመሩ። ይህ ሁሉ ክብር ለእኔ ምን የሚሉት ነገር ነው? ቡናው ተፈልቶ ደረሰ። በዚህ ሁሉ ሰዓታት ተጫዋች ከማለት ውጭ ምንም ጥያቄ እየጠየቁኝ አይደለም። እኔ ደግሞ ጥያቄ የማይጠይቀኝ ሰው ስወድ በቃ ቤተሰብ ቤት ምናምን ስለሌለኝ ስለ ኑሮ ስለ ቤተሰብ ታሪክ ምናምን የሚጠይቁኝ ሰዎች ያስጠሉኛል። ነገር ግን እሳቸው ለመጠየቅ ምክንያት የሆነኝ ነገር ቡናው ነበር። እማማ ለምን ቤተሰብ እስኪመጣ ትንሽ አትጠብቂም አልኳቸው። ትንሽ ከሳቁ በኋላ ቤተሰብ ነው ያልሽው ብለው ጠየቁኝ። እኔም አዎ ቤተሰብ ባይኖረኝም ቡና ከቤተሰብ ጋር ሲሆን ደስ ይላል ብዬ ነው አልኳቸው። አይ ልጄ የሉም አሉኝ። አይመጡም ለማለት ነው መስሎኝ ዝም አልኩኝ። አብረን ቡናውን ጠጥተን በድጋሚ ለመሄድ ተነሳው። ትልቅ ቀጠሮ ያለኝ ሰው አልመስልም። ልጄ ገበያ ለመሄድ አስቤ ነበር ግን አቅም አጣው ብለው ዝም አሉ። ታዲያ የሚልኩት ሰው ለምን
በዚህ ጊዜ ሰው ከየት ይመጣል ብለሽ ነው? የምትሄጂበት ከሌለ ለምን አንቺ ሮጥ ብለሽ አትመጪም? አሉኝ። ማ? እኔ ገበያ? እኔ እቃውን እንዴት ገዝቼ እንደማመጣ እንኳን አላቅም አልኳቸው። በልቤ ደግሞ ለእኔ ብር ሰጡኝ መላክ ውሻ ላይ አጥንት እንደ መላክ ነው። እስካሁን ዝም ያልኩት ራሱ ምስኪን ስለሆንሽ ነው እንጂ ሌላ ሰው ቤት ገብቼ ቢሆን ኖሮ መቼ ምን ይዤ እንደምወጣ ማወቅ አትችይም እያልኩኝ ሴትዮዋን በአግራሞት ማየቱ ቀጠልኩኝ። ቀላል እኮ ነው ልጄ፣ ሮጥ ብለሽ ደርሰሽ ነይ ብለው 300 ብር ሰጡኝ። እኔም ብሩን ይዤ ከቤት ወጣውኝ። ልክ ከቤት እንደወጣው አእምሮዬ ላይ ብዙ ሀሳቦች መምጣት ጀመሩ። አንዴ ብሩን ይዤ ዛሬ ዘና ማለት አለብኝ የሚል ሀሳብ ነው። ሌላኛው ልቤ ደግሞ ከዚች ምስኪን እናት ብር ይዞ መጥፋት ከክህደት ሁሉ ትልቁ ክህደት ነው እያለ መውቀስ ጀመረ። ቆይ እሺ፣ በዚህ 300 ብር እቃ ገዝቼ ስሄድ ትንሽ ብር ብቻ ብትሰጠኝስ ብዬ ሀሳብ ውስጥ ገባው። ልቤ ግን አሁንም ምንም ባይሰጡኝ እንኳን እቃውን ገዝተሽ መሄድ አለብሽ ብሎ ትዕዛዝ ሰጠኝ። እኔም የልቤን ትዕዛዝ ተቀብዬ እቃውን ገዝቼ ወደ ቤት ተመለስኩ። ተመልሼ በመምጣቴ ደስታ ብቻ ሳይሆን ግራ የተጋቡ የሚመስሉት እናት እንዴት መጣሽ ማለቴ ቶሎ መጣሽ፣ ቤት ገብተሽ ነው? ቁጭ በይ አሉ። አይ አሁን እሄዳለሁ አልኳቸው። ለምን የት ብለው ተጣድፈው ከተናገሩ በኋላ ግን አንድ ሁለት ቀን እዚህ ብትቀመጪ ደስ ይለኛል ብለው በትህትና ተናገሩ። አረ ማዙካ አግኝቼ ነው፣ ሲጀመር እኔ ምን መሄጃ አለኝ? በደስታ ነው ቁጭ የምለው ብዬ ቁጭ አልኩኝ። ለምን ብዬ የገባሁት ቤት የአራት ወር መኖሪያ ቤት ሆኖ አገኘሁት። ከአራት ወር በኋላ ሱቅ ተልኬ ሲሄድ በአጋጣሚ የሆነ ልጅ መጥቶ ሀይ ሀረግ ብሎ ሰላም አለኝ። ሀረግ እዚህ ሰፈር የኔን ስም ማንም አያውቅም፣ እሱ እንዴት አወቀ እያልኩኝ ትንሽ በዝምታ ተዋጥኩኝ። ምን ነው ሀረግ አላስታወሽኝም እንዴ? እዩኤል እኮ ነኝ፣ ሐኪም ቤት የወሰድሽ ልጅ ብሎ በድጋሚ ሰላም አለኝ። ይቅርታ ወንድሜ፣ ልቤ የሌላ ቦታ ስለነበር ነው። ታዲያ አሁን እንዴት ነህ አልኩት። እግዚአብሔር ይመስገን አሁን ደህና ነኝ። ሻይ ቡና ማለት እንችላለን ብሎ ጠየቀኝ። አሁን አልችልም ተልኬ ነው የመጣሁት አልኩት። እና እዚህ ሰፈር ነሽ ማለት ነዋ አለኝ። አዎ እዚህ ሰፈር ነኝ አልኩት። እኔም እኮ እዚሁ ሰፈር ነኝ አለኝ። በቃ ቻውዬ ወደ ቤት መጣሁኝ። ገበያ ተልኬ ታማኝ መሆኔን አራት ወር በሙሉ ቁርስ፣ ምሳ፣ እራት ተግቤ መብላት ጀመርኩኝ። ጥሩ አልጋ ላይ ተኝቼ ማደር ጀመርኩ። ጥሩ ልብስ መልበስ ጀመርኩ። እነዚህን አሁን ያልኩትን ነገሮች ታማኝ በመሆኔ ካገኘሁት ነገሮች ጥቂቶቹ ናቸው። ከቀኑ 6 ሰዓት አካባቢ የግቢው በር ተንኳኳ። እኔ እዚህ ቤት ከገባሁበት ቀን እስከ ዛሬ እዚህ ቤት ውስጥ ሰው መጥቶ አያውቅም። ምስኪኗ እናት ደግሞ ቤት ውስጥ ናት። ማን ነው ብዬ በር ለመክፈት ሄድኩኝ። በሩን ስከፍት ክፍል 2 ይቀጥላል።